በብርቱ የሞት ሽረት ከታገዘው የአማራ ክልሉ ጊያዳ መረጃዎች ማምሻውን ተሰምተዋል የክረምት ወር ከመግባቱ በፊት የአማራ ክልሉን ግጭት ለመቋጨት አስቧል የሚባለው የመከላከያ ሰራዊት በርካታ ኦፕሬሽን እያደረገ ስለመሆኑ መረጃዎች ወጥተዋል ሰራዊቱ ጉዳጁን በመፈጸም ከክልሉ ሊወጣ እንደሚችልም እየተሰማ ነው ይህ በእንዲህ ሳለ የምረይ ወዳጆ ጦር በሚንቀሳቀስበት አካባቢ ከባድ ውጊያ መካሄዱን መከላከያ ገልጿል በውጊያውም የፋኖ ኃይል ተመጥቷል ብሏል በአንጻሩ የፋኖ ታጣቂዎች አንድ ጀነራል መግደላቸውን የሚገልጽ መረጃ እያሰራጩ ነው በሌላ በኩል ባለፈው አምንት መጨረሻ መነጋገሪያ ስለነበረው የህዋት በሱዳኑ ጦርነት እየተሳተፈ ነው መባል አስመልክቶ የፌዴራሉ መንግስት ዝምታውን ሰብሯል ከአልቡርሃን ይልቅ ለሄሜቲ ድጋፍ ይሰጣል በሚል የሚታማው የአራት ኪሎ መንግስት የህዋት ተዋጊዎች በጦርነቱ እየተሳተፉ ነው መባሉን ተከትሎ ከመሸ የሰጠው ምላሽ እያነጋገረ ነው መረጃውን በጥንቅራችን ሸክፈነዋል መንግስትን በትጥቅ ትግል ለመጣል አስሯል በሚል የተከሰሱት አቶ ታየ ደንድአ ወደ ቃል ሊትወረዱ እውነት መስሎኝ በአገር ህልውና ስም ሲያካሂዱ የነበረውን ኢትዮጵያውያንን ከማገዳደል አልፎ አገሪቷን ያደቀቃትን ከንቱ ጦርነት ሳዳም ምቅሎ በነበረበት ወቅት ሲያወድሱኝ ነበር የሚል የጸጸት ጽሁፍ ካሰራጩ በኋላ እየታሰሩት አቶ ታዬ ዛሬ ፍርድ ቤት ቀርበዋል እነዚህንና ሌሎች መረጃዎችን በምሽቱ የመረጃ ጥንቅራችን አካተናል እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልኩ ዘንድ አክብሮታዊ ግብዣችን ነው ወደ መረጃዎቹ አመራን ባለፈው ሳምንት መጨረሻ መነጋገሪያ ስለነበረው የህወሀት በሱዳኑ ጦርነት እየተሳተፈ ነው መባል አስመልክቶ የፌዴራሉ መንግስት ዝምታውን ሰበረ ከአልቡርሃን ይልቅ ለመሐመድ ሀምዳን ዳጋሎ ሄሜቲ ድጋፍ ይሰጣል በሚል የሚታማው የአራት ኪሎ መንግስት የውሃት ተዋጊዎች በጦርነቱ እየተሳተፈ ነው መባሉን ተከትሎ ከመሸ የሰጠው ምላሽ እያነጋገረ ነው በሱዳኑ የእርስ በርስ ጦርነት አንደኛው ተፋላሚ የሆነው የሱዳን ፈጥኖ ደራሽ ኃይል ተዋጊዎች ለተቀናቃኙ የሱዳን ጦር ወግነው እየተዋጉ ስለመሆናቸው መረጃ አለኝ ማለቱ አይዘነጋም በጀነራል መሐመድ አምዳን ዳጋሉ ወይም ሄሜት የሚመራው ፈጥኖ ደራሽ አይሉ የሱዳን ጦር የውጭ ቀጥረኞችን በመቅጠር እያሳተፈ ነው ሲል ከሶ ይሎች ኃይሎች በተጨማሪ አጋር ታጣቂዎች አሉበት ብሎ ነበር ጊዜው ያስተዳደሩ በበኩሉ ህዋት የፖለቲካ ፓርቲ በመሆኑ ታጣቂ ክንፍ የለውም የተደራጀ ሚሊሻም የለውም ማለቱ አይዘነጋም የህዋትን በሱዳኑ ጦርነት የተሳተፈ ነው መባል ተከትሎ ታዲያ የአራት ኪሎ ምላሽ ሲጠበቅ ነበር በዛሬ ሁለት የውጭ ጉዳይ ሚኒስቴር በወጣው መግለጫ የትግራይ ታጣቂዎች በሱዳን ጦርነት መሳ ለመሳተፍ አለመሳተፋቸው እየተጣራ ነው ብሏል የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተርላ በወቅተ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል ታዲያ በመግለጫው ላይ ከተነሱ ጉዳዮች መካከል የትግራይ ታጣቂዎች በሱዳን ጦርነት ተሳትፏል የአውሮፓ ህብረት በኢትዮጵያ ላይ ስለጣላቸው ገደቦች በኢትዮጵያ ላይ ስለሚወጡ የደቦ መግለጫዎችና የሱዳን ጦርነት ይጠቀሳሉ የሚኒስቴሩ ቃል አቀባይ አቶ ነቢዩ ተርላ እንዳሉት ከሰሞኑ የትግራይ ጊዜ አስተዳደር ስላስተባበለው የትግራይ ታጣቂዎች ከሱዳን ብሔራዊ ጦር ጋር ተሰልፈው የፈጥኖ ደራሻ ያሎችን እየወጉ ነው በሚለው ጉዳይ ላይ ከጋዜጠኞች ለቀረበላቸው ጥያቄ ላይ ሰጥተዋል ቃል አቀባው በምላሻቸው ጉዳዩን እንደሰሙ ነገር ግን እንደ ሀገር ኢትዮጵያውያን ታጣቂዎች በሱዳን ጦርነት ውስጥ መሳተፍ አለመሳተፋቸው እየተጣራ ነው ብለዋል ታጣቂዎቹ በሱዳን ጦርነት መሳተፍ አለመሳተፋቸው ከተጣራ በኋላ መረጃውን ይፋ እናደርጋለን ሲሉም በምላሻቸው ጠቅሷል ሌላኛው ቃል አቀባው በመግለጫቸው ካነሷቸው ጉዳዮች መካከል የዓለም ፕረስ ነጻነት ቀንን በማስመልከት ምዕራባውያን ሀገራት በኢትዮጵያ ላይ እያወጡትን መግለጫ ነው ኢትዮጵያ መግለጫውን ካወጡት እያንዳንዳቸው ሀገራት ጋር የሁለትዮሽ ስምምነት አላት ግንኙነታችን የሚመራው በዚህ ሆኖ ሳለ በኢትዮጵያ ጉዳይ መግለጫ በደቦ ማውጣት እንደ ማስፈራራት ይቆጠራል ብሏል። በአማራ ክልል ውጊያዎች ቀጥለዋል የፋኖ ታጣቂዎች እንቅስቃሴ አራት ኪሎን እያራዳ ለምንም እያስገረመስ ዘጠኝ ወራት ሊደፍን አኮብኩዋል በእነዚህ ጊዜ አታዲያ የፋኖ ታጣቂዎች ከቀን ወደ ቀን ራሳቸውንና ኃይላቸውን እያፈረጠሙ የሄዱበት አጋጣሚ ተፈጥሯል የሚሉ አስቴቶች ይሰማል ተባራሪ የደፈጣ ጥቃቶች ብቻ የፈጽሙ የነበሩት ታጣቂዎቹ አሁን ላይ ሜካናይዝድ ጦር ካለው አካል ጋር ፊልት ለፊት እስከ መጋጠምም የደረሱ መስለዋል ከዕለት ወደ ዕለትም አዳዲስና ዘመናዊ መሳሪያዎችን እየታጠቁና እያዙ ስለመሆናቸው የሚ የሚለቋቸው ተንቀሳቃሽ ምስሎችና ፎቶዎች ያሳዩ ጎን ለጎን ምራሳቸውን በአንድ እስር ለማደራጀት እየሰሩ መሆኑን ይገልጻሉ ከግማሽ አመት በላይ ያስቆጠረው የክልሉ ጦርነት በርካታ አሳዛኝና ልብ ሰባሪ ክስተቶችንም አስተናግዷል በብርቱ የሞችረት ከታገዘው የአማራ ክልል ውጊያ በዛሬ ለት አዳዲስ መረጃዎች ማምሻውን ተሰምተዋል የክረምት ወር ከመግባቱ በፊት የአማራ ክልሉን ግጭት ለመቋጨት አስቧል የሚባለው የፌዴራሉ መንግስት በርካታ ኦፕሬሽን እያደረገ ስለመሆኑ መረጃዎች ወጥተዋል ይህን ተከትሎ የምሬ ወዳጆ ጦር በሚንቀሳቀስበት አካባቢው ውጊያ መካሄዱን መከላከያ ሰራዊት ገልጿል በውጊያውም የፋኑ ኃይል ተመቷል ብሏል የሰሜን ምስራቅስ ክፍለ ዋና አዛዥ ኮሎኔል መኮንኑ ድነ በራያ ቆቦ ወረዳ መንጀሎ ቀበሌ ሲንቀሳቀስ የነበረው የፋኖ ኃይል እርምጃ ውስጥ ደንበታል ብሎ በራያ ቆቦ መንጀሎ ቀበሌ ውጊያ መካሄዱን የሚገልጸው የመከላከያ ሰራዊት መረጃ በውጊያውም የፋኖ ታጣቂዎች ሙትና ቁስለኛ ሆኗል ብሏል እንደ መከላከያ ሰራዊት መረጃ ከሆነ ስድስት የፋኖ ታጣቂዎች ተገድለዋል ያለ ሲሆን ሶስት የጦር መሳሪያ ሰባት የእጅ ቦምብ 31 የድሽቃ ጥይት 417 የብሬን ጥይት በቁጥጥር ስር መዋል ችሏል ብሏል የሻለቃው ዋናዛ ሻለቃ ብሩክ አብርሃም በበኩላቸው የተሰጠንን ግዳጅ ተቀብለን የፋኑ ኃይል በመሸገበት ቦታ በመንቀሳቀስ በጀግንነቱን በመዋጋት ድል በማስመዝገብ በፋኑ ኃይል ላይ ስለልቦናዊና ማቴሪያላዊ ጉዳት አድርሰናል ሲሉ ተደምት። መንግስትን በትጥቅ ትግል ለመጣል አሲሯል በሚል የተከሰሱት አቶ ታዬ ደንደአ ቃልት ይወረዱ እውነት መስሎኝ በአገር ህልውና ስም ሲያካሂዱ የነበረውንና ኢትዮጵያውያንን ከማገዳደል አልፎ አገሪቷን ያደቀቃትን ከንቱ ጦርነት ሳዳምቅሎ በነበረበት ወቅት ሲያወድሱኝ ነበር የሚል የጸጸት ጽሁፍ ካሰራጩ በኋላ እየታሰሩት አቶ ታዬ ዛሬ ፍርድ ቤት ቀርበዋል በአቀቢግ ሶስት ተደራራቢ ክሶች የቀረቡባቸው የቀድሞ የሰላም ሚኒስቴር ዴታ አቶ ታዬ ደንድአ ያቀረቡት የዋስትና ጥያቄ ውድቅ ተደርጎ ወደ ቃሊቲ ማረሚያ ቤት እንዲወርዱ በፍርድ ቤት ብይን ተሰጥቶ ብይኑ የሰጠው ዛሬ ሐሙስ የዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ላይ የሚፈጸሙ ወንጀሎች ችሎት ችሎቱ ለዛሬ የተቀጠረው ለሁለት ዋና ዋናው ጉዳዮች መሆኑን የአቶታየ ጠበቃ ቱሊ ባይሳ ለቢቢሲ ገልጸዋል ፍርድ ቤቱ ለዛሬ የተቀጠረበት አንደኛው ጉዳይ በተከሳሽ በኩል ለቀረበው የመጀመሪያ ደረጃ የክስ መቃወሚያ የአቃቢ ህግን ምላሽ ለመጠባበቅ ነበር አቃቢ ህግ ባለፈው ሳምንት ተከሳሽ በጽሁፍ ላቀረቡት የመጀመሪያ ደረጃ የክስ መቃወሚያ አምስት ገጽ ምላሽ ለፍርድ ቤት አቅርቧል ሁለተኛው ችሎት የተመለከተው ጉዳይ አቶ ታየ ከዚህ በፊት ሚያዚ 17 በነበረው ችሎት ላይ ያቀረቡት ዋስትና ጥያቄ ነው የአቶ ጠበቆች በመያዝ 17ቱ ዋስትና ህገ መንግስታዊ መብት ነው ያሉት ጠበቆች ፈጸመ የተባለው ድርጊት እጅግ በጣም ተራና ምንም አይነት የወንጀል ይዘት የሌለው ቀላል ነገር መሆኑን በመጥቀስ የአቶ የዋስትና መብት እንዲጠበቅ ጠይቀው ነበር አቃቢ በበኩሉ የቀረቡት ክሶች ተደራራቢ ናቸው ዋስትናም ያስከለክላሉ የሚል መከራ መከራከሪያ በማቅረብ ዋስትናውን ተቃውሞ ነበር የግራ ቀኙ ክርክር ያዳመጠው ፍርድ ቤት ዛሬ ርፋር ላይ ተሰይሞ በዋስትናው ላይ ያስተላለፈውን ብይን በንባ ማሰማቱን ጠበቃው ለቢቢሲ ገልጸዋል ፍርድ ቤቱ ተከሳሽ የተከሰሱበት ወንጀል ተደራራቢ ና ከፍ ያለ ቅጣት የሚያሰጥ በመሆኑ የዋስትና ጥያቄውን በጊዜዊነት አልተቀበልንም የሚል ብይን መስጠቱን አክለዋል ግን ብይን ተከትሎ ፍርድ ቤቱ የተሻለ ምግብና ውሃ የሚገኝበት እንዲሁም ጥበቀ የሚደረግበት ቃሊቲ ማረሚያ ቤት እንዲሄዱ ና ከአቻ እስረኞች ጋር እንዲታሰሩ አግባብነት ባለው በደና አያያዝ እንዲያዙ ትእዛዝ መስጠቱ ተጠቁሟል በመጨረሻም በሱዳኑ ጦርነት ህዋት እየተሳተፈ ነው በሚል የከሰሰው የሱዳን ፈጥኖ ደራሽ ኃይሎች በምዕራብ ዳርፉር የዘር ጭፍ ጨፋ መፈጸሙ ተሰማ የሱዳን ፈጥኖ ዳራሽ ኃይሎች እንዲሁም አረብ አጋሮቻቸው በምዕራብ ዳርፉር በምትገኘው ኤልጊኒያ በተባለች ከተማ የዘር ጭፍጨፋ መፈጸማቸውን የሳቧ መብት ተሟጋቹ ማን ራይት ዎች ይፋ አድርጓል ለተፈጠረው ቀውስ ተጠያቂ ናቸው ያላቸውን ሶስት የፈጥኖ ዳራሽ ኃይሎች ኮማንደሮችም ይፋ አድርጓል ይህም የቡሩ መሪ ጀነራል መሐመድ ሀምዳን ዳጋሎ ሄሜቲን ይጨምራል አምና እስከ ሰኔ ባሉት ወራት እንዲሁም በያዝነው አመት ጥቅምት ላይ በኤልጊኒያ ከተማ አረብ ያሉኑ ማሳሊት የተባሉ መኖሪያ መንደሮች ውስጥ ስለሚደርሱ ጥቃቶች ብዙ ሪፖርቶች ሲወጡ ነበር በሂማን ራይት ዎች የወጣው ሪፖርት ግን እስካሁን ከወጡት ትልቅ ይዘት ያለው ነው ይላል ቢቢሲ ባለፉት 11 ወራት ከ200 በላይ ሰዎችን በአራት ሀገራት ቃለ ምልልስ እንዳደረገላቸው እና ከ100 በላይ ምስሎች ላይ ምርመራ እንዳደረገ በሪፖርቱ ገልጿል በማሳሊትና በሌሎችም አረብ ያልሆኑ ማህበረሰቦች ላይ የደረሰው ጥቃት ሰፊና ስልታዊ ነው ሲልማ አክሏል ይህም አላማው ቢያንስ አካባቢውን ጥለው እንዲወጡ ማድረግ ነው ብሏል ሪፖርቱ ሰብአዊነት ሀገሪቱ ለሚፈጸሙ ወንጀሎችና የጦር ወንጀሎች ብሔርን በማጽዳት ዘመቻ እንደተከናወኑም ነው ሪፖርቱ የሚያትተው የፈጥኖ ደራሽ ኃይሎች እንዲሁም አጋሮቻቸው ማሳሊትን ቢያንስ በምዕራብ ዳርፉር በከፊል ወይም ሙሉ በሙሉ የማጥፋት አላማ እንዳላቸው ሂማን ራይትስ ዎች ከሷል የተወደዳቹ ያንዳፍታ ቤተሰቦች ላሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር መልካም ምሽት